ጎርጎሪዎስን ሄዳችሁ ብትጠይቁት እሱ የሰው እጅ በሰራው ቤት እኔ አላድርም ብሏልና በማለት ነው። ይሁን የሰው እጅ በሰራችሁ አይኖርም። የጌታችን የኢየሱስ ጸጋ ሰላም ምሕረት በያላችሁበት ይብዛላችሁ። ይህ ሐዋርያነ አበው የተሰኘው መርሐ ግብራችን ነው። በዚህ መርሐ ግብራችን ላይ ከሐዋርያት በኋላ የተነሱት ሐዋርያነ አበው የምንላቸው ከነሱ በኋላ ደግሞ የተነሱት መምህራኖች ያስተማሩትን ትክክለኛ ትምህርት ወደ እናንተ እናደርስበት መርሐ ግብራችን ነው። ለዛሬ የምናየው ጎርጎሪዎስ ዘኑሲስ ተብሎ የሚጠራው መምህር ያስተማረውን ትምህርት እናያለን። ጎርጎሪዎስ ስለ ቤተ መቅደስ ምን አስተምሯል የሚለውን ሀሳብ ለማየት እንሞክራለን። በዚህ በሃይማኖተ አበው ምዕራፍ 36 ቁጥር 41 ላይ እንደዚህ ይላል፣ ትእዛዙን ብንፈጽም በሕጉ ጸንተን ብንኖር እርሱ ቸር የሚሆን የባሕርይ አባቱ የሚያድር የባሕርይ እስትንፋሱ መንፈስ ቅዱስም መጥቶ እንዲያድርብን ነገረን። እርሱ የሰው እጅ በሰራው ቤት እኔ አላድርም ብሏልና በማለት ይናገራል። አሁን ጎርጎሪዎስን ሄዳችሁ ብትጠይቁት እግዚአብሔር በሕንፃ ቤተ መቅደስ ውስጥ ያድራል ወይ፣ የሰው እጅ በሰራው ላይ ያድራል ወይ ብትሉት አያድርም ነው መልሱ። ምክንያቱስ ምን አለ? እርሱ የሰው እጅ በሰራው ቤት እኔ አላድርም ብሏልና በማለት ይናገራል። ለዚህ ደግሞ እንደ ማስረጃ ያቀረበው ትንቢተ ኢሳያስ ምዕራፍ 66 ቁጥር 1 ላይ ያለውን ሐሳብ ነው። ምን ይላል? ትንቢተ ኢሳያስ ምዕራፍ 66 ቁጥር 1 ላይ እግዚአብሔር እንዲህ ይላል። ተመልከቱት። ማን ነው እንደዚህ የሚለው? እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህን ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑቱ መንፈስም ወደተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ በማለት ይናገራል። አዎ ጎርጎሪዎስ ይህን ሀሳብ ወስዶ ነው እንደዚህ ያለ፣ እርሱ የሰው እጅ በሰራው ቤት እኔ አላድርም ብሏልና በማለት ይናገራል። ማን ነው እኔ አላድርም ያለው? እግዚአብሔር። እግዚአብሔር ምን ላይ ነው ማያድረው? የሰው እጅ በሰራው ላይ አያድርም። ስለዚህ ዛሬ እኛ ሕንፃ ገንብተን ይህ ቤተ መቅደስ ነው ብለን የእግዚአብሔር ማደሪያ ነው ብለን በሰራ ነው ሕንፃ ላይ እግዚአብሔር አያድርም። በቃ በትንቢት አስነግሯል። በትንቢት ያስነገረውን ደግሞ ጎርጎሪዎስ ሲተረጉምልን አላድርም ራሱ ብሏልና በማለት ይናገራል። እሺ ወደ አዲስ ኪዳን ደግሞ ሀሳብ ስንመጣ የመጀመሪያው ሰማዕት ተብሎ የሚጠራው እስጢፋኖስ በዚህ ጉዳይ ላይ ምን ተናገረ ብለን የሐዋርያት ሥራ ምዕራፍ 7 ላይ ያለውን ሐሳብ ለማየት እንሞክር። እንግዲህ እስጢፋኖስ በፈሪሳውያን ፊት ቆሞ ስለቀደሙት አባቶች ከአብርሃም ጀምሮ ይተርክላቸውና ስለ ዳዊትና ስለ ሰለሞን እንዲሁም ስለ ቤተ መቅደስ አንድ ቃል ይናገራል። በዚህ በሐዋርያት ሥራ ምዕራፍ 7 ላይ ከቁጥር 46 ጀምሮ እርሱም በእግዚአብሔር ፊት ሞገስን አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ። የለመነው ማን ነው? ዳዊት። ከዛ ቁጥር 47 ላይ ነገር ግን አለ ሰለሞን ቤትን ሰራለት፣ ምንም እንኳን ዳዊት ቢለምን በሰራው ኃጢአት ምክንያት ቤቱን መስራት አልቻለምና የዳዊት ልጅ የሆነው ሰለሞን ቤትን ሰራለት። ከዛስ በኋላ ብለን ብንጠይቀው ቁጥር 48 ላይ እንደዚህ ብሎ ይነግረናል፣ ነገር ግን አለ ነቢዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ፣ ወይስ የማርፍበት ስፍራ ምንድን ነው? ይህንስ ሁሉ እጄ የሰራችሁ አይደለምን እንዳለ ተመልከቱ። ቅድም ያነበብኩላችሁ ትንቢተ ኢሳያስ ምዕራፍ 66 ቁጥር 1 ላይ ያለውን ሀሳብ አምጥቶ ከዛ እስጢፋኖስ አንድ ቃል ይጨምርበታል። እንዳለ ልዑል የሰው እጅ በሰራችሁ አይኖርም። አራት ነጥብ አያችሁ አይደል? እግዚአብሔር የጠየቀው ጥያቄ አለ። ምንድን ነው? ሰማይ ዙፋኔ ነው፣ ምድርም ደግሞ የእግሬ መረገጫ ናት። ምን አይነት ቤት ሰሩልኛላችሁ ለእኔ ብሎ ጠይቋል። የጠየቀው ለምንድን ነው? ስለማይኖርበት ካሁን በኋላ
ልዑል የሰው እጅ በሰራቹ አይኖርም። ተመልከቱ እንግዲህ ልዑል የሰው እጅ በሰራቹ አይኖርም ብሎ ከተናገረ በኋላ ገሰጻቸው ማለት ፈሪሳውያን። እነሱም ይህን በሰሙ ጊዜ ልባቸው ተቆጣ፣ ጥርሳቸውንም አፋጩበት። ከዛም ደግሞ እስጢፋኖስን ለመወገር ድንጋያቸውን አንስቶ ወግረው ገደሉት ማለት ነው። በጣም በሚያሳዝን ሁኔታ እስጢፋኖስ ከተገደለበት እውነት ውስጥ አንዱ ልዑል የሰው እጅ በሰራው አይኖርም ወይም ደግሞ ልዑል የሰው እጅ በሰራው ቤተ መቅደስ አይኖርም በሚለው ምስክርነቱ ነበር። ዛሬ ላይ ግን በእስጢፋኖስ ስም ቤተ መቅደስ ተገንብቶ የልዑል የእግዚአብሔር ማደሪያ ነው ተብሎ ይሰበካል። ይሄ በጣም የሚያሳዝን ጉዳይ ነው። እስጢፋኖስ ልዑል የሰው እጅ በሰራው አይኖርም ብሎ የድንጋይ ውርጅብኝ ወርዶበት ሞተ። ዛሬ ላይ ያሉ ደግሞ ሃይማኖተኞች ያንን ድንጋይ አንስተው ቤተ መቅደስ አድርገው በእስጢፋኖስ ስም አንጸው የእግዚአብሔር ማደሪያ ነው እያሉ ይሰብኩልን። ተመልከቱ የሃይማኖቱ ዓለም ምንኛ ሕያው ከሆነው ከእግዚአብሔር ቃል ትክክለኛ ከሆነው ክርስቲያኖች ትምህርት እየወጣ እንደመጣ ማሳያ ነው። እንደ ማጠቃለያ ሶስቱን ነጥቦች እንዳትረሱ። አንደኛው በብሉይ ኪዳን በነቢዩ በኢሳያስ ትንቢተ ኢሳያስ ምዕራፍ 36 ቁጥር 1 ላይ እግዚአብሔር ተናግሯል የሰው እጅ በሰራው ላይ እንደማይኖር። ከዛ ደግሞ በአዲስ ኪዳን የሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ልዑል የሰው እጅ በሰራው ላይ አይኖርም ብሎ አራት ነጥብ አድርጎ ተናግሯል። ከዛ በኋላ ደግሞ የተነሱት ደጋግ መምህራን እውነተኛዎቹ መምህራኖች ደግሞ ከሆኑት ውስጥ አንዱ ጎርጎሪዎስ ደግሞ በዚህ በሃይማኖተ አበው ምዕራፍ 36 ቁጥር 41 ላይ የሰው እጅ በሰራው ቤት እኔ አላድርም ብሏልና በማለት ምስክርነታቸውን ሰጡ። ስለዚህ እግዚአብሔር የሰው እጅ በሰራው ግንብ ላይ፣ የሰው እጅ በሰራው አዳራሽ ላይ እግዚአብሔር አይኖርም፣ አያድርም። ታዲያ ምን ላይ ነው እግዚአብሔር የሚያድረው የሚኖረው ስንል ሐዋርያው ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 17 ላይ ይነግረናል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያው እናንተ ናችሁ በማለት ይናገራል። የእግዚአብሔር ስም የተመሰገነ ይሁን። አሁን የእግዚአብሔር ቤተ መቅደስ ማን ነው ስንል እኛ ነን እንጂ ሰው የሰራው ቤተ መቅደስ የሚባል የለም። የሰው እጅ የገነባው የእግዚአብሔር ማደሪያ የሚባል የለም። እኛ ስንፈልግ ከፍተን የምንገባበት ስንፈልግ ዘግተን የምንወጣበት የእግዚአብሔር ማደሪያ የለም። አሁን እግዚአብሔር የሚያድረው በማን ላይ ነው? ኢየሱስ ክርስቶስን በተቀበሉ ባመኑ በኢየሱስ ክርስቶስ ደም በተዋጁት በተቀደሱት በጸደቁት አማኞች ውስጥ እግዚአብሔር ይኖራል። ይህም ደግሞ ሰውነታችን ቅዱስ የእግዚአብሔር ማደሪያ ነው። በእኛ ያድራል እንጂ እግዚአብሔር እኛ በዚህ እጆች ተጠቅመን በሰራ ነው ቤተ መቅደስ ውስጥ እግዚአብሔር አያድርም። ስለዚህም የጎርጎሪዎስ ትምህርት ይሄ ነው፣ የመጽሐፍ ቅዱስም እውነት ይሄ ነው። ስለዚህ ወደ ትክክለኛው ትምህርት ትመጡ ዘንድ የአክብሮት ጥሪያችን ነው። የኢየሱስ ጸጋና ሰላም ይብዛላችሁ።